ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። እንደምን አላችሁ? ደህና ናችሁ ወይ? ሰላም ናችሁ? ክብር ሁሉ ለጌታ ኢየሱስ ይሁን። እንደገና ደግሞ በቸርነቱና በምሕረቱ ጠብቆ ላገናኘን ለልዑል ጌታ ለእግዚአብሔር ክብር ብንሰድስ ለኛል። ለጌታ ክብር ይሁንለት። ኢየስ ሃሌሉያ። እግዚአብሔርን እጅግ በጣም አመሰግናለሁ። በመጀመሪያ ደረጃ እድሉ ለሰጠኝ አቅምና ጉልበት ሰጥቶ ለሚያኖር ለሰራሁት ጌታ ለእግዚአብሔር ክብርን እሰጣለሁ። በእናንተ መካከል እንድቆም ስላስቻለኝ፣ ሌላው ሁለተኛ ደግሞ ስለጋበዘችኝ ቤተ ክርስቲያን እግዚአብሔር ያክብርልኝ እላለሁ። ስለ ሁላችሁም እግዚአብሔር አምላክ የተመሰገነ ይሁን። እድልን እድሜን የሚሰጥ እሱ ስለሆነ እንደገና ለእሱ ክብር አመጣለሁ። ለጌታ ክብር ይሁን። ሃሌሉያ። መጽሐፍ ቅዱሳችሁን ያዛችሁ ከእግዚአብሔር ቃል አብረን እንድናነብ ፈልጋለሁ። ብትችሉ ብንነሳና ብናነብ ደስ ይለኛል። የዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ ያለውን በጌታ በኢየሱስ ስም አነባለሁ። ከማርያምና ከይቷ ከማርታ መንደር ከቢተንያ የሆነ አላዛር የሚባል አንድ ሰው ታሞ ነበረ። ማርያምም ጌታን ሽቱ የቀባችው እግሩንም በጠጉራ ያበሰችው ነበረች። ወንድሟም አላዛር ታሞ ነበረ። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስ ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስም ማርታንና እህቷን አልዓዛርንም ይወድ ነበረ። እንደ ታመመ በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ከዚህ በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንዲሄድ አላቸው። ደቀ መዛሙርቱ መምህር ሆይ አይሁድ ከጥቂት ጊዜ በፊት ሊወግሩ ይፈልጉ ነበር፣ ደግሞ ወደዛ ትሄዳለህን አሉት። ኢየሱስ መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም፣ በሌሊት የሚመላለስ ቢኖር ግን ብርሃን በርሱ ስለሌለ ይሰናከላል አላቸው። ይህን ነገር ከዚህ በኋላ ወዳጆችን አልዓዛር ተኝቷል፣ ነገር ግን ከእንቅልፍም ላስነሳ ይሄዳለሁ አላቸው። እንግዲህ ደቀ መዛሙርቱ ጌታ ሆይ ተኝቶስ እንደሆነ ይድናል አሉት። ኢየሱስስ ስለ ሞቱ ተናግሮ ነበረ፣ እነርሱ ግን ስለ እንቅልፍ መተኛት እንደ ተናገረ መሰላቸው። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ፣ እንድታምኑም በዛ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሄድ አላቸው። ስለዚህ ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርት ከእርሱም ጋር እንሞት ዘንድ እኛ ደግሞ እንሂድ አላቸው። ኢየሱስ በመጣ ጊዜ በመቃብር እስከ አሁን 4 ቀን ሆኖት አገኘው። ቢታንያም 15 ምዕራፍ ያህል ለኢየሩሳሌም ቅርብ ነበረች። ከይሁዳም ብዙዎች ስለ ወንድማቸው ሊያጽናኗቸው ወደ ማርታና ወደ ማርያም መጥቶ ነበረ። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች፣ ማርያም ግን በቤተ ተቀምጣ ነበረ። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረ ብትሆን ወንድሜ ባልሞቴ ነበረ፣ አሁንም ከእግዚአብሔር የምትለምኑን ሁሉ እግዚአብሔር እንድሰጥ አውቃለሁ አለችው። ቁጥር 22 አሁንም ከእግዚአብሔር የምትለምኑን ሁሉ እግዚአብሔር እንድሰጥ አውቃለሁ አለችው። የእግዚአብሔር ስም ለዘላለም የተባረከ ይሁን። በመካከላችሁ እንደኖርኩ ያህል ነው ቀጥታ ወደ ቃሉ የሄድኩት። እንግዲህ ቀስ ቀስ እያልን እናወራለን። እግዚአብሔርን አመሰግናለሁ። እኔና ቤተሰቤ በጣም ሰላም ነን። የምኖረው ያው በኢትዮጵያ ነው። የማገለግለው በሰላም ወንጌል አማኞች ቤተ ክርስቲያን ነው።
እግዚአብሔርን አከብራለሁኝ ዛሬ ደግሞ በእናንተ መካከል አለው የእግዚአብሔር መንፈስና ጸጋው ያገለግለናል ክብር ለጌታ ኢየሱስ ይሁን በዚህ ቦታ ላይ የምንመለከተው የእግዚአብሔር ቃል በጣም አስገራሚና አስደናቂ የሆኑ ቤተሰቦችን እንመለከታለን በጌታ የተወደዱ ቤተሰቦች ናቸው የመልእክቱ ርዕስ አሳቡ እንዲገባችሁ እንድትጠግለል ባለ መልኩ ቁጥር 22 ላይ ያለው ሐሳብ ይሆናል ቁጥር 22 ላይ አሁንም ከእግዚአብሔር የምትለምኑን ሁሉ እግዚአብሔር እንድሰጥህ አውቃለሁ አውቃለሁ በሚል ርዕስ እናገራለሁ አውቃለሁ እነዚህ ቤተሰቦች ጌታን በጣም የሚወዱ ቤተሰብ ናቸው ማርያም ማርታ አላዛር እትማማቾች ናቸው ወንድማቸውም ደግሞ አላዛር ነው ቁጥር 5 ላይ እንደምናገር ኢየሱስ ማርታንና እህቷን አላዛርንም ይወድ ነበር ይላል ይወድ ነበር የተወደዱ ናቸው በጌታ ፊት በጣም ጌታ የሚወዳቸው ቤተሰብ ናቸው እነዚህ ቤተሰቦች ጌታ ለምንድን ነው የወደዳቸው ብለምል ጌታ ኢየሱስ ክርስቶስ የምጠላ ማንንም የለም የሰው ልጅ ሁሉ በአምሳሉ የተፈጠረ ነው እግዚአብሔር የሰው ልጅ ይወዳል እግዚአብሔር አምላክ የሰው ልጅም ስለሚወድ አንድያ ልጁንም ወደ ዓለም ልኳል ጌታ ኢየሱስ ክርስቶስ የምጠላ የሰው ልጅ የለም ስለ ሰው ልጅ ነው የሞተው ስለ ሰው ልጅ ነው የመጣው ስለ ሰው ልጅ ነው መከራ የተቀበለው የሰው ልጅ ይወዳል ያከብራል ግን ወደዚህ ቤተሰብ ደግሞ በተለየ መንገድ ይቀርብ እንደነበር እንመለከታለን ወደዚህ ቤተሰብ ጌታ ኢየሱስ ክርስቶስ ሙሉ ትኩረቱን ያደረገበት ምክንያቱ ምንድነው ብለን ካል የምንማራቸው አንዳንድ ነጥቦች አሉ አንደኛው ደረጃ ይቀበሉት ነበር በቤታቸው ይቀበሉት ነበር በቤታቸው ይቀበሉት ነበር አልፎ አልፎ የመጣ ይጎበኛቸዋል ከነሱ ጋራም ጊዜ ያሳልፋል ጊዜን ከነሱ ጋራ ያሳልፋል ጊዜ ምሰጣቸው ነበር ሉቃስ 10 ላይ ካያችሁ ሉቃስ 10 ላይ ሉቃስ 10 ቁጥር 38 ላይ እንደዚህ ይላል ሲሄዱም እርሱ ወደ አንዲት መንደር ገባ ማርታ የተባለች አንዲት ሴትም በቤቷ ተቀበለችው ይላል ለእርሷም ማርያም የምትባል እህት ነበረቻት እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበር ይችላል እና ጌታ ኢየሱስ ክርስቶስ ወደ እነዚህ ቤተሰቦች ወደ ቤታቸው ይመጣ እንደነበረ ቃሉ ይናገራል በሙሉ ደስታ በፍጹም ፍቅር ደግሞ ይቀበሉት እንደነበረም የእግዚአብሔር ቃል ይናገራል ልባቸውን ከፍቶ ነው የሚቀበሉት በጣም ይወዱታል እንደሚወዳቸው ይወዱታል ያከብሩታል ለሰሙት ደግሞ በጣም ፍቃደኞች ናቸው የሚገርም ነገር ሁለት እህቶች የየራሳቸው ባህሪ ያላቸው ማርታ በጣም ታገለግለው እንደነበረ የእግዚአብሔር ቃል ይናገራል እዚህ ውስጥም ስትመለከቱ ማርያም እሱ ስመጣ እግሩ ስር ቁጭ ብላ ቃል መስማት ስትፈልግ ማርታ ደግሞ ማድ በማዘጋጀት የሚበላ የምጠጣ ነገር ሊሆን ይችላል በማዘጋጀት ታገለግለው ነበር እና የሁለቱም አቀባበልና የሁለቱም የልብ ፍላጎታቸው የተለያየ ቢሆንም ትኩረታቸው ግን በክርስቶስ ላይ ነው ክርስቶስ ኢየሱስ የእግዚአብሔር ልጅን በጣም ነው የሚወዱት ማርታ ታገለግለው ነበር ማርያም ደግሞ በእግሩ ስር ቁጭ ብላ የእግዚአብሔርን ቃል መስማት ትወድ ነበር በጌታ በኢየሱስ ክርስቶስ እግር ስር መቀመጥ በጣም ትወዳለች ኢየሱስ ክርስቶስን ስታይ የምትመርጠው ምርጫ ቶሎ ብላ እግሩ ስር መቀመጥ ነው ቃል ከአፉ መስማትን በጣም ነው የምትፈልገው
ይሄ ምርጫዋ ነው። ከዚህም ሌላ ደግሞ ማርያም በሕይወቷ ውስጥ የምናየው አስገራሚ ነገር ከመውደዷ የተነሳ ጌታን ከመውደዷ የተነሳ ምራፍ ዮሐንስ 11 ቁጥር 2 ላይ ተመልሻለሁ። ማርያምም ጌታን ሽቱ የቀባችው እግሩንም በጠጉሯ ያበሰችው ነበረች ይላል። ጌታ ኢየሱስ ክርስቶስን ከመውደዷ የተነሳ ውድ የተባለውን ሽቱ አምጥታ ብልቃጡን ሰብራ ራሱ ላይ አፍስሳ እንደገና ደግሞ እግሩንም በጸጉሯ ያበሰች እግሩንም እየሳመች ታከብሩ ነበር። ሰዎች መካከለም እንኳን በሚያወራበት ጊዜ እሷ ገብታ ውድ የሆነ ሽቱ እግሩን ቀብታ እግሩን በጸጉሯ ያበሰች ክብሯንም ዝቅ አድርጋ እግሩን እየሳመች ፍቅሯን ትገልጥ ነበር። ታከብሮ ነበር ጌታ ኢየሱስ ክርስቶስ። አስገራሚ የህይወት ልምምዳቸው ነው የምንመለከተው። እንደገና ዮሐንስ 12 ላይ ዮሐንስ 12 ቁጥር 2 ላይ እንደዚህ ይላል። ከአንድ ልጀምር። ከአንድ ከፋስካ በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቤተና መጣ እና በዛም አራት እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር። ማርያም ዋጋው እጅግ የከበረ የጥሩ ናርዶስ ሽቱን ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቱ ሞላ ይላል። ውድ ነገሯን ታቀርብለት ነው። ማርታ እራት ያዘጋጀች ነው፣ ማርያም ደግሞ ሽቱ ይዛ መጣለች። ሁለቱም የየራሳቸው ስጦታ አላቸው። ማርታ ጌታን ከማገልገል ደከመኝ ሰለቸኝ የምትል ሴት አይደለችም። በየትኛውም ሰዓት ቢሆን እራት ያዘጋጁለት ነው። ማርያም ደግሞ ከዚህ ወጣ ባለ ውድ ሽቶ አምጥታ ብልቃጡን ሰብራ እየቀባችሁ እንደገና እግሩን እያበሰች ፍቅሯን ትገልጥለት ነበር። ጌታን ይወዱ ነበር፣ ከልባቸው ይወዱ ነበር። ወደ ቤታቸው ሲቀበሉ ከአንገት በላይ አልነበረም፣ ያላቸውን ነገር ለጌታ ለመስጠት የማይቆጠቡ አስገራሚ ቤተሰቦች ናቸው። ክብራቸውም ቢሆን ሀብታቸውም ቢሆን ያላቸው ነገር ቢሆን ጌታን የሚያስከብር ምንም አይነት ነገር ቢሆን የሚሰጡ የሚቀበሉ የሚያሳርፉ ቤተሰቦች ናቸው። እና በጣም የሚገርም ነገር በጠጉሯም እግሩን እያበሰች ቤቱንም ከናርዶ ሽቱ ሞላ ይላል። አካባቢ ራሱ መዓዛው ተቀየረ፣ መዓዛው ለወጠችው። አንዳንድ ሰዎች ይቃወሙ ነበር። ሌላ ክፍል ሌላ ቦታ ላይ ስናነብ እንደዚህ አይነት ሽቱ እየሰበረች እግሩ ስትቀባ የሚቃወሙ ሰዎች ነበሩ። ጌታ ኢየሱስ ክርስቶስ ግን መልካም ነው ያደረገችው እያለ ይከራከርላት ነበር። እና በቤታቸው ለማረፍ በቤታቸው ገብቶ ለመመገብ በቤታቸው ሆኖ እነሱን ለማስተማር እሱ ይናፍቃል፣ እነሱ ይናፍቁታል። በጣም የሚገርም ነገር ነው። እና ታዲያ እነዚህ ከሚወዳቸው ቤተሰቦች አንድ ቀን የማይጠበቅ ነገር ሆነ። ጌታ የሚያገለግልበት፣ ጌታ የሚያርፍበት፣ ጌታ የሚከብርበት ቤተሰብ መካከል አንድ የሚወደድ አልዓዛር የሚባል ያውም ጌታ ከልቡ የሚወደውን አልዓዛር ሞተ ተባለ። ይሄ መርዶ የማይጠበቅ መርዶ ነው። ምክንያቱም ጌታ ኢየሱስ ክርስቶስ የሚወጣበት የሚገባበት ቤት ነው። እንዲህ አይነት ፈተና ይፈጸማል ይደረጋል ብሎ ማንም አይጠብቅም። ግን ምንም በጌታ ቢወደድ ታመመ፣ ሞተ። ስታመም ላኩበት፣ የምትወደው ታሟልና ቶሎ ና ብሎ ልኮበት ነበር። የምትወደው ታሟል እባክና ብሎት ነበረ ቁጥር 3 ላይ። ስለዚህ ይቶቹ ጌታ ሆይ እነሆ የምትወደው ታሟል ብሎ ወደ እርሱ ላኩ። ኢየሱስ ሰምቶ ይህ ህመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ
ለሞት አይደለም አለ። ለሞት አይደለም፣ ለጥፋት አይደለም፣ ለክሳራ አይደለም፣ ለውርደት አይደለም። ያላዛር መታመም ወይ ደሞ ያላዛር ሞት ሌላ ነገር ነው የሚገለጥበት። ታይቶ የማይታወቅ እንግዳ ነገር ይሆናል እንጂ ይህ ለውርደት የሚሆን አይደለም፣ ለክብር ይሆናል አለ። እቶችና ወንድሞቼ ዛሬ አንዳንድ ፈተናዎቻችሁ እግዚአብሔር ለክብር ያደርጋል። ማን ነው አሜን የምለው? ዛሬ አሜን ትላላችሁ ወይ? በናዝሬቱ በኢየሱስ ክርስቶስም የምትፈተኑበት ነገሮቻችሁን እግዚአብሔር ወደ ክብር ሊቀይረው ይችላል። ኢየሱስ ያድናል ለዘላለም። አራ አሜን ሃሌሉያ። ለክብር ይሆናል እንጂ ለውርደት አይሆንም። ኤለሱ የገባ ነው እና የሚወዱቱ እንደሚፈልጉት ፈጥኖ አልመጣም። ጌታ ኢየሱስ ዘገየ፣ አንድ ሁለት ቀን ዘገየ። ሁለት ቀን ዘገየ፣ አላዛር ሞተ። በዚህ ጊዜ እነሱም ተስፋ ቆረጡ። ጌታ ኢየሱስ ክርስቶስ ዘገየ እንጂ አልቀረም። በጣም የሚገርመኝ ነገር ዘገየ እንጂ ደግሞ አልቀረም። ሰምቷቸዋል መልእክታቸውም። በወቅቱ ነው ያልደረሰው እንጂ አልቀረም። መልእክቱ ደርሷቸዋል፣ ሰምቷል፣ አድምጧል። ከሁለት ቀን በኋላ አላዛርን ሄደን እጄ ከእንቅልፍ ልቀሰቅሰው ይገባኛልና ወደዛ እንሂድ ብሎ ስላቸው አብሮ ላሉት ኦ ተኝቶ ከሆነ በእርግጥ እነሳል አሉ። እግዚአብሔር ካረዳችሁ፣ መንፈሳዊ ነገር እግዚአብሔር ካላበራላችሁ አንዳንድ መንፈሳዊ ቋንቋዎች ቶሎ አይገባችሁም። ኢየሱስ የሚያወራ ስለ ሞት ነው። እነሱ ስለ ተፈጥሮ እንቅልፍ መስሏቸው አዎ አይ ከተኛማ ይነሳላል። ኢየሱስ ክርስቶስ ግን ስለ አላዛር ሞት ይናገር ነበር ይላል። አልገባቸው ስለ መጨረሻ ላይ አላዛር ሞቷል አላቸው። ሞቷል ግን ላስነሳው ይዳለው አለ። ኢየሱስ ያድናል። አሜን ሃሌሉያ። አሜን ነው ወይ? ላስነሳው ይዳለው ልቀሰቅሶ ይዳለው አለ። እግዚአብሔር ትልቅ አምላክ ነው። በጣም የገረመኝ ነገር ቀረ ሲባል አይመጣም ሲባል በወቅቱ አልደረሰም ሲባል በራሱ ጊዜ መጣና ጌታ ኢየሱስ ለቫጋቲያ ሰምክሬዲያ ሃሌሉያ በራሱ ሰዓት በራሱ ጊዜ ሊሂድ ላስነሳው አለ። የሞተ ነገራችሁ በራሱ ጊዜ ይነሳል። መልእክታለኝ በጌታ በኢየሱስ ክርስቶስም የናንተ ነገር በሰው ጊዜ ባይነሳ፣ በእናንተ ጊዜ ባይሆን፣ በጎረቤታችሁ ባይሆን በእግዚአብሔር ጊዜ ግን ይነሳል። ማን ነው አሜንም ለዛሬስ? እሱ ሲመጣ ይሆናል። ሃሌሉያ። ዘገየ እንጂ አልቀረም። አንዳንድ ነገሮች ሊዘገዩ ይችላሉ። ስንጸልይ ጸሎታችን ሊዘገይ ይችላል። ለምናችን ሊዘገይ ይችላል። እማማችን ብሶ እስኪገለን ድረስ ነገር ሊዘገይ ይችላል። ችግሮች ከፍቶ ነገሮች ወገኖች ከመዘገየታቸው የተነሳ ተበላሸ እስክንል ድረስ ሊዘገይ ይችላል። አንድ ነገር ግን አውቃለሁ። በጣም የገረመኝ ነገር ማርታ አለችው። አውቃለሁ ያለችው ነገር እመጣበታል። አንድ ነገር ግን አለ። መጽሐፍ ቅዱስ እንደዚህ ይላል፣ የወደዳቸውን እስከ መጨረሻ ወደዳችሁ። ማን ነው አሜን የሚለው ዛሬስ? አሜን ትላላችሁ ወይ? አራ አሜን ሃሌሉያ። ብዘገይም በሱ ልብ አሉ። ብዘገይም አላዛር በልቡ አለ። ራሃማዲና ሞግሮዲያ አራሜን ሃሌሉያ። እግዚአብሔር እንደ ሰው አይደለም። ያላየ ስመስል የሚያይ፣ ያልሰማ ስመስል የሚሰማ አራሜን ሃሌሉያ። ያላወቀ ስመስል ያወቀ በዓላማ ነው ዘገየው። ለምን? ክብር ሊገለጥ። ያልታየ ነገር በቤታቸው ይሆናል። ያልተሰማ ነገር ይሆናል። አሜቱ እስኪያልቅ ነው የቆየው። ኦ ሃሌሉያ። ለምን ቆየ? አሜቱ እስኪያልቅ፣ ሰዎች አሜታቸውን እስኪጨርሱ ድረስ። እዛ ቤት ይመላለስ አልነበረም ወይ? እዛ ቤት ወጣና ገባ አልነበረም ወይ? እንዴት አላዛር ሞተ? ክርስቶስ በገባበት ቦታ ቤትን አሜ ማለት ሞት እንዴት ገባ? አሜተኞች አሉ። አሜተኛው አሜቱን ተናግሮ እስኪጨርስ ድረስ ነገር ሁሉ ባከተመ ጊዜ አላዛርም ተቀብሮ 5-4 ቀን ከሞ
ከሞላ በኋላ አስከሬኑ ከፈረሰ በኋላ መጣ የይሁዳ አንበሳ። አራሜን ሃሌሉያ። ሰዎች ራሳቸውን ነገር ከጨረሱ በኋላ እሱ መጣ። ሰው የጨረሰው ሰው ያምሮን ይወላችሁ ያምሮውን አሳሳሰሙ ሲጨርስ የልቡ ሲጨርስ አሳሙ ሲጨርስ አቀሙ ሲጨርስ አቀማቸው ካለቀ በኋላ ጣላት መቀሙን ከጨረሰ በኋላ አራሜን ሃሌሉያ አራሜን ሃሌሉያ አሜተኛ መቀሙን ከጨረሰ በኋላ መጣ የይሁዳ አንበሳ መጣ የጌቶች ጌታ መጣ የሃያላን ኃያል አላዛር ላስነሳ ሄዳለሁ አለ። ዮሮ ያለው ይስማ ዛሬ ከአባቴ ዘንድ ተልኬአለሁ እግዚአብሔር መንፈስ ተናግሮኛል። በርግጥ ነግራችኋለሁ እግዚአብሔር እንደዚህ ይላል ሞቷል ያላችሁ ነገር እንደገና በሕይወት እነሳል እንደገና ክብር ይሆናል የለም የምትሉ ነገር ኖሮ ታገኛላችሁ። እንዴ ኢየሱስ የበላበት ቤት ኢየሱስ የተጣበበት ቤት ኢየሱስ የተስተናገደበት ቤት ኢየሱስን ያስተናገደው አላዛር እንዴት ሞተ? ደግሞስ እንዴት ነው ድረስ ባል ያደረሰ? አመቱ ብዙ ነው ወሬ ብዙ ነው ከወዳጅ ምን ከጠላት ምን እግዚአብሔር ግን የራሱ ጊዜ አለው። ማንም ስለተናወጠ ማንም ስለወላችሁ ማንም ምንም ስለአለ የሚንቀሳቀስ አምላክ አይደለም። አምላኬ እግዚአብሔር ለራሱ በራሱ ጊዜ የሚንቀሳቀስ አምላክ ነው። አራሜን ሃሌሉያ። መጽሐፍ ቅዱስ ስለዚህ ነው ለሁሉም ጊዜ አለው የምለው። በራሱ ጊዜ መጣ። በራሱ ጊዜ ሲመጣ እጄ ለቀሰቀሰው ይላል ሲል አብሮም ያሉት ግራስ ገባቸው። ወነቱን የነገራቸው ጌታ ኢየሱስ ክርስቶስ መጣ። የሚገርም ነገር ነው። አንዳንዶቹ እንደውም ስደት አለ እዛ ቦታ ላይ ሊገሉም ሊያስሩም ይፈልጋሉ እንዴት ወደዛ ትሄዳለህ ምናምን መስሉ አልሰማቸው መልስ መልሰጠም ለዚህ ነገር። አንዱ ግን ብቻ አብረን ሄደን እንግዲህ ከሱ ጋር እንሞታል አላዛር ሞቷል እኛ ምን እንጨምራለን ግራ ገብቶት ነው ይሄኛው ከነዛ ይልቅ ይሄ ሰውዬ ተንኮለኛ ሰውዬ ነው እና በቃ አለ ምንም ቢብሏል ያው ይሄደ ነው አለ ዲድሞስ በቃ ሄደን አብረን እንሙታል በቃ ምን መጣፋንታል ዛሬ ወደ ኋላ እንመለስ መከተር ከጀመርን ሰንብተናል ዛሬ ወደ ቢትና ሄዳለሁ ስላለ አንቀር ወደ ኋላ ሄደን እንሙት አለ። እንዳልሰማ ጸጥ እግዚአብሔር ልጅ እንዳልሰማ ሆኖ ተከትሎት ይሄዳሉ። ተከትሎት ይሄዱ ያሉ በዚህ ሰዓት አስገራሚ ነገሩ ምንድነው? ቁጥር 20 ላይ ማርታ ይላል አንዳንድ አጽናኞችም አሉ ዛ የሚያጽናኗቸው ወንድማቸው ስለሞተ ቁጥር 19 ከአይሁድም ብዙዎች ስለ ወንድማቸው ሊያጽናኗቸው ወደ ማርያምና ወደ ማርያም መጥቶ ነበር ወደ ማርታና ወደ ማርያም መጥቶ ነበር። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች ይላል። በጣም የሚገርመኝ ነገር የማርታ አቋም ደሞ እዚህ ጋር አላኮረፈችም። እንደ ከሞተ በኋላ የት ከርሞሮ መጣው ከቀበር ነው በኋላ አራት ቀን ከሆነ በኋላ ከሸተተ በኋላ እንዴት ነው የሚመጣው አላለችም። በጣም የሚገርም ነገር ልትቀበለው ወጣች። ልክ ዱሮ እንደምታደርገው የማይለወጥ አቋም የማይለወጥ የክርስትና ህይወት አምላኬ ያብዛላችሁ። አሜን ትላላችሁ ወገኖች? ማነው አሜንም ለዛሬ? የማይዋዥቅ ህይወት የማይዋዥቅ የክርስትና አቋም መንፈሳዊ ልምምድ አጽናኞቹ አንተታ ወጣች ልትቀበለው ወጣች ኢየሱስ መጥቷል ሲባል ወጣች። ና ስትወጣ የተናገረችው ቃል በጣም የሚገርም ነገር ነው። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረ ብትሆን ወንድሜ ባልሞተ ነበር ብላ የልቧን ነገረችው። እንኳን ደና መጣ እንኳን መጣ ግን የምትወደው ያላዛር ዛሬ የለም የምትቀበልህ ዛሬ የለም። ያላዛር ድርሻ ምን እንደነበረ እኔ ባላውቅም እዚህ ጋር ግን ጌታ በጣም ይወደው ነበር።
በጣም ይወደው ነበር እና ስትለው በጣም የሚገርም ነገር አብሮ ደሞ አንድ ነገር አለችው ባልሞተ ነበር አለችና አሁንም ከእግዚአብሔር የምትለምነው ሁሉ እግዚአብሔር እንደምሰጥ አውቃለሁ አለች ይውቀት አለ በልባውስ አውቃለሁ የዘገየ ቢመስልም ፈጥነ ያልደረስክም ቢመስልም የምትለምነው ነገር የምትጸልየው ጸሎት እግዚአብሔር አምላክ ዛሬ ይሰማሃል አለች ማን ነው አሜን ምለ ዛሬስ አረ አሜን ሃሌሉያ በጣም የሚገርም ነገር የማርታ ያገለገለችም ቢሆን እግሩ ስር ቁጭ ብላ ሰምታለች ምልቃን እንደ ማርያም አላየውም ነገር ግን ያገለገለችም ቢሆን ታደምጣለች ያገለገለችም ቢሆን ትሰማለች ይሄ ሁሉ ምንድነው ከክርስቶስ ጋር ያላት ቅርበት ክርስቶስን በትክክል እንድታውቀው ረድቷታል በጣም ነው ይረዳት እና የክርስቶስን ልክ ታውቃለች አቅሙን ታውቃለች ችሎታውን ታውቃለች ጉልበቱን ታውቃለች እና አሁንም የምትለምነው ነገር እግዚአብሔር እንደሚመልስ አውቃለሁ አንድ ነገር አውቃለሁ ምንም አዘን ቢበዛ አላዛር ባይኖር ውቀቴን ግን እነግራለሁ አውቃለሁ እንግዳ ነገር እንደሚሆን አውቃለሁ እግዚአብሔር አንተን እንደሚሰማ አውቃለሁ አላዛር እንደምነሳ አውቃለሁ ታሪክ እንደሚቀየር አውቃለሁ ሰውነቱ ቢፈርስም አውቃለሁ ችግር ቢገጥምም አውቃለሁ እንግዳ ነገር እንደሚሆን ይሄንን አውቃለሁ በናዝሬቱ በኢየሱስ ክርስቶስ ስም እቶቼና ወንድሞቼ ልባርካችሁ የሰማይ ዕውቀት ዛሬ ያገኛችሁ የላኛው ዕውቀት ዛሬ ያገኛችሁ የምታመልኩትን እግዚአብሔር የምታውቁበት አመት ይሁንላችሁ ዘመን ይሁንላችሁ አሜን ሃሌሉያ ክብር ለጌታ ኢየሱስ ይሁን ያገለገለችም ቢሆን ታውቆ ነበር ኢየሱስን እና አቅሙን ታውቃለች ከዚህ በኋላ እንደውም ከባድ ከባድ ነገር ነው የምትናገረው በጣም ከባድ ከባድ ነገር ነው የምትናገረው እሱም ብቻ አይደለም ኢየሱስም ወንድምሽ ይነሳል አላት ይነሳል ለከነሽ ይነሳል ስላት እሷ ደግሞ ያ ተማረችው ያወቀችው ዕውቀት አለ እሱም እንደው ማርታም በመጨረሻ ቀን በትንሳኤ እንድነሳ አውቃለሁ አለች እሱንም አስተምረናል እኮ እናውቃለን አላዛር ለዘላለም እንዳልሞተ አውቃለሁ በመጨረሻ ቀን በትንሳኤ እንደምነሳ አውቃለሁ አለች እሱንም አውቃለሁ አለች ነገር ግን ጌታ የተናገረው መጀመሪያስ ላይ ስላወቀችው ዕውቀት ነው የትኛው ዕውቀት ከእግዚአብሔር የምትለምነውን እግዚአብሔር እንደምሰጥ አውቃለሁ ያለችው አሜን በሉስ ጌታ ኢየሱስ ትንሳኤና ህይወት እኔ ነኝ አላት ጌታ ኢየሱስ ክርስቶስ እሷ ያወቀችው አንድ ነገር ነው የመጨረሻ ዘመን ትንሳኤ እንዳለ ብታውቅም አሁንም በቤቷ ትንሳኤ እንደምሆን አንድ ነገር ደግሞ ያልገባት ነገር አለ እግዚአብሔር ስፈልግ ትንሳኤ ያደርጋል በቤታችሁ አሜን ትላላችሁ ወይ የህይወት ትንሳኤ ይሆናል አሜን አሜን ጮሃችሁ አሜን በሉ አሜን በኢየሱስ ስም አሜን በዚህ ቤት ውስጥ አሜን ለትዳራችሁ አሜን ለህይወታችሁ እስኪ አሜን ሃሌሉያ ትንሳኤ ይሆናል ለጸጋችሁ ትንሳኤ ይሆናል ለሰላማችሁ ትንሳኤ ይሆናል ለአገልግሎታችሁ እግዚአብሔር ትንሳኤ ያደርጋል መነሳት ይቻላል አለ እግዚአብሔር አሁን አስነሳለሁ አለ አሁን ይሆናል አለ አሁን ይሆናል አሁን አደርጋለሁ አለ አሜን ሃሌሉያ አሁን ትንሳኤ ይሆናል አለ እነግራችኋለሁ በእግዚአብሔር ቤት ተስፋ አይቆረጥም ይሄ እውነት ነው በኢየሱስም ተስፋ አይቆረጥም ወደቀ የተባለ ስነሳታላችሁ የለም የተባለ ስሮር ታገልታላችሁ አራም ጠፋ የሚባል ስገኝ ታገኛላችሁ ኢየሱስ ያድናል ለዘላለም የተቆረጠ ተስፋችሁ እንደገና እግዚአብሔር በክብሩ ይቀጥለዋል ይቀጥለዋል ምን ተስኖት ያውቃልን ያባት አራሜን አሜን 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 ሃሌሉያ ኢየሱስም ትንሳኤና ህይወት እኔ ነኝ የሚያምንብኝ ቢኖር እንኳን ያው ይሆናል ብሎስል ያውም ሆነ የሚያምንብኝ ሁሉ ለዘላለም አይሞትም ይሄን ታምኛለሽ እናላት እርሷም ሌላ ሚገርም መገለጥ አሁን ጌታ ሆይ አንተ ወደ ዓለም የሚመጣ ክርስቶስ የእግዚአብሔር ልጅ ነው አምናለሁ አለችው ኖሯል በቤቷ ክብሩ ወደ ቤታችሁ ይግባ አሜን በሉ ባካችሁ ይግባ በቤታችሁ ይመላለስ በቤታችሁ ክርስቶስን የሚያሳርፍ ህይወት ይኑራችሁ ቤታችሁ የክርስቶስ ማረፊያ ይሁንላችሁ
ህይወታችሁ የክርስቶስ ማረፊያ ይሁንላችሁ። ማነው አሜን የምለው ዛሬስ? አሜን ትላላችሁ ወይ? የእውነተኛ ህይወት፣ እግዚአብሔር የሚወደው ህይወት፣ ጌታ የሚከብርበት ህይወት፣ ለታይታ ያልሆነ ህይወት፣ ለፉክክር ያልሆነ ህይወት፣ ለግብዝነት ያልሆነ ህይወት፣ በመገለጥ የተሞላ ህይወት በኢየሱስም ዛሬ ይሁንላችሁ። በጌታ ስም ዛሬ ይሁንላችሁ ወገኖች። አውቃለሁ አንተ ክርስቶስ አዳኜ፣ አውቃለሁ አንተ ክርስቶስ የተቀባ፣ አውቃለሁ አንተ የእግዚአብሔር ልጅ እንደሆንክ አውቃለሁ አለች። ይህን ካንተ ተምራለሁ፣ ይህ እውነት ገብቶኛል፣ አይኔ ተከፍቷል አለች። የዓለም ሁሉ መድኃኒት እንደሆንክ አውቃለሁ፣ የእግዚአብሔር ልጅ እንደሆንክ አውቃለሁ፣ ይህንማ አውቃለሁ። የአላዛር መሞቴን አይከለክለኝም። አዘን ወደ ቤቴ ስለገባኝ አይከለክለኝም። ወዳጄ ስላጣው፣ ወንድሜ ስላጣው አይከለክለኝም። አንተ ክርስቶስ የእግዚአብሔር ልጅ ነህ። አራሜን። አንተ አዳኝ ነህ። አንተ ታዳጊ ነህ። አንተ ጌቶች ጌታ ነህ። አንተ የኃያላን ኃያል ነህ። አንተ ሁሉን ቻይ ነህ። እስኪ ጩና እንደ አገር ቤት ኢየሱስ ብሎ አንድ ጊዜ እስከ ኢየሱስ ብሎ አንድ ጊዜ ኢየሱስ ብሎ በኃይል ክርስቶስ እንደሆንክ አውቃለሁ። ሃሌሉያ። በከንቱ አይደለም እግር ላይ ወደኩ። በከንቱ ወደ ቤቴ አልገባም። በከንቱ ወደ ማደሪያ አልገባም። የተለወጠ ማንነት አለኝ። የተለወጠ ህይወት አለኝ። የተለወጠ መረዳት አለ። አንተ የእግዚአብሔር ልጅ ነህ። አንተ ክርስቶስ ነህ። አንተ የተቀባ ነህ። አንተ አዳኝ ነህ። አዳኙ ይውረሳችሁ። አዳኙ ቤታችሁን ውረስ። አዳኙ ልጆቻችሁን ውረስ። ልባርካችሁ። አዳኙ ልጆቻችሁን ውረስ። አዳኙ ይውረሳችሁ። ባካችሁ ይውረሳችሁ። አዳኙ ኢየሱስ ይመላለስ በቤታችሁ። ሳሎናችሁን ይውረስ። ቤታችሁን ይውረስ። ህይወታችሁን ይውረስ። አውቃለሁ አለች። አውቃለሁ። ሃሌሉያ! አረ ሃሌሉያ! አሜን! ሃሌሉያ! አውቃለሁ ኢየሱስን። ሌላ እውቀት አልፈልግም አለ ጳውሎስ። ኢየሱስ ክርስቶስ እሱ ጌታ እንደሆነ አዳኝ እንደሆነ እንጂ ሌላ ነገር እውቀት ከኔ ይራቃል አልፈልግም አለ። ይሄ ከገባ ክርስትና ገብቷል። አሜን በለ ዛሬስ። አሜን ትላለ ወይ? አሜን ትላለ ወይ? ሰው ይቀርባል፣ ሰው ይክዳል፣ ሰው ያደንቃል፣ ሰው አንድ ቀን ደግሞ ያቀላል። አንድ እውቀት ግን ዛሬ ኑራችሁ ለዘላለም የማይለያችሁ ለዘላለም የማይተዋችሁ አንዴ የመረጣችሁ አንዴ የተከላችሁ እሱ ከእናንተ አይለይም። አሜን በሉስ። አረ አሜን ሃሌሉያ። የህይወት መጀመሪያ የህይወት መጨረሻ እሱ ኢየሱስ ክርስቶስ ነው። እስከ አሜን ሃሌሉያ። ለዚህ ነው የጠራኝን አውቃለሁ አለ። የሾመኝን አውቃለሁ። የሐዋርያት መፈክራ ይሄ ነው። ሐዋርያት የሚፈክሩበት ጳውሎስ የሚፈክርበት መፈክራ በገንዘቡ በዝና በእውቀቱ እውቀትማ ከሁሉ በላይ ፈክሮበት ግን አቅም መፈክሮ አንድ ነው። ያመንኩትን አውቀዋለሁ። አሜን ትላለህ ወይ ዛሬ? አሜን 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 አሜን። ይህ የምታገለግሉ እግዚአብሔር፣ ይህን የምታከብሩ እግዚአብሔር፣ ይህን የምትሰግዱለት እግዚአብሔር፣ ይህ እግሩ ላይ የምትወርቁለት ኢየሱስ እነግራቸዋለሁ፣ ነገር ካለፈ በኋላ ታሪክ ይደግማል። ጌታ ኢየሱስ የለቅሶ መነጋገራ ሲያልፍ የትንሣኤ መነጋገራ ይደግማል። አሜን። አረ አሜን ሃሌሉያ። አሜን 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 አሜን። ኢየሱስ ያድናል። ኢየሱስ ያድናል። ዘገየ እንጂ አልቀርም ብላችሁ ጩ እስኪ አንድ ጊዜ። ዘገየ እንጂ አልቀርም። እስኪ አሜን አንድ ጊዜ። ዘገየ እንጂ አልቀርም። እንባቆም ላምን ብዘገይም በእርግጥ ይመጣልና ታገሰው። የምታመልኩት አንዳንዴ ይዘገያል። ይዘገያል አንዳንዴ ይዘገያል። እናንተ የራሳችሁን ነገር እስክጨርሱ ድረስ የምትመኩበት ነገራችሁን እስክጨርሱ ድረስ አንዳንዴ ይዘገያል። አማራጮቻችሁ ሁሉ ተጠቅማችሁ ነገራችሁ እስክሟጠቅ ድረስ አንዳንዴ ይዘገያል።
ይሄ ቢኖር ይሄ አለኝ፣ ይሄ ቢኖር ይሄ አለኝ፣ ይሄ ባይኖር ይሄ አለኝ የምትሉት ነገር ሁለት ጌታ አብሮ መኖር ስለማይችል ያኛው የምትመኩበት ጌታችሁ ከንቱ እንደሆነ እስክታውቁ ድረስ ይዘገያል። ግን ማኑኝ አመናችሁም አላመናችሁም አምላካችሁ ስለሆነ በራሱ ጊዜ ግን ጌታ ይመጣል። ይመጣል ጌታ ኢየሱስ፣ በክብር ይመጣል ጌታ ኢየሱስ። የእግዚአብሔር መንፈስ ይሄንን ነው ምነግረኝ እነግራችሁ፣ ክብር ይመጣላችኋል። ክብር ወደ ቤታችሁ የሚገባ ሰዎች አላችሁ። የእግዚአብሔር ክብር ወደ ቤታችሁ የሚገባ ሰዎች አላችሁ። ታሪክ የሚደገምበት ቤት አለ። ጮይ አሜን በልዛ። አረ አሜን ሃሌሉያ። ህይወት እንደገና ያምራል። እንደገና ክብር ይሆናል። እንደገና ኃይል ይሆናል። እንደገና ጸጋ ይሆናል። ኢየሱስ ያድናል። ለዘላ እንደገና ቤታችሁ የዝማሬ ቤት ይሆናል። የአምልኮ ቤት ይሆናል። የጸሎት ቤት ይሆናል። እግዚአብሔር የእንደገና አምላክ ስለሆነ ና ከባድ ክርክር። ሃሌሉያ። ቁጥር 30 ላይ ኢየሱስም ማርታ በተቀበለችበት ስፍራ ኢየሱስ ያድናል ለዘላለም። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። ኢየሱስም ማርታም በተቀበለችበት ስፍራ ነበር እንጂ ገና ወደ መንደሩ አልገባም ነበር። ከሩቅ ነው ወጣ። ገና ዝናው ሲሰማ ከመንደር ወጣ ነው ርቃ የተቀበለችው። አንዳንዶች እንደዛ አልጠበቋትም። ርቃ ነው ተቀበለችው። ና ሲያጽናኗትም ከእርሷ ጋራ በቤት የነበሩ አይሁድ ኢየሱስም ማርታ በተቀበለችበት ስፍራ ነበር እንጂ ገና ወደ መንደሩ አልገባም ነበርና ሲያጽናኗት ከእርሷ ጋር በቤት የነበሩ አይሁድ ማርያም ፈጥና እንደተነሳች እንደወጣች ባዩ ጊዜ ወደ መቃብሩ ሄዳ በዛ ልታለቅስ መስሏቸው ተከተሏት። ማርታ ነች ኢየሱስ መጥቷል ብላ ነገረቻት። ኢየሱስ መጥቷል፣ ኢየሱስ መጥቷል ብላ ስትናገር ምን አለ ዛለ ፈጥና ተነሳች ይላል። ደሞዝ ማርያም ፈጥና ተነሳች፣ ፈጥና ተነሳች፣ ጊዜ ሳሰጥ ፈጥና ተነሳች። ያውቁታል ሲመጣ የሚሆን ነገር፣ ያውቁታል ሲመጣ የሚቀየር ነገር አለ፣ የሚቀየር ታሪክ አለ። ፈጥና ተነሳች። የሚገርም ነገር ፈጥና ተነሳችና ቁጥር 32 ላይ ማርያምም ኢየሱስ ወዳለበት መጣ ባየች ጊዜ በእግሩ ላይ ወድቃ ይላል። ማርያም ክርስቶስ የበራላት ክርስቶስን ያወቀችው በእግሩ ላይ በመውደቅ ነው። እግሩን ተወዳለች፣ የክርስቶስን እግር ተወዳለች። ዝቅ ማለትን፣ በፊቱ መደፋትን፣ በጸጉሯ ማበስን፣ እግሩ መሳምን ገብቷታል። ይሄ እውነት ገብቷታል። ይሄ ክብር ክብር የሚገባ ጌታ እንደሆነ ልክ እንደለመደችው መጣ እግሩ ላይ ወድቃ አንተ በዚህ ብትሆን ኖሮ አላዛር ባልሞተ ነበር ብላ ደገመችው። ወገኖቼ የነገሮች መንጫጫት ከእግሩ ላይ አያስነሳችሁ። አሜናችሁ አይሰማኝ? አሜን ትላላችሁ ወይ? የነገሮች መላዋወጥ አየርን የሚረብሽ አከባቢን የሚቀይር ነገር ከእግሩ ላይ አይናችሁን እንዳታነሱ የሚያደርግ ዘንዶ የተወጋ ይሁን ዛሬ። መድኃኒት ያለው ዛጋ ነው። አሜን በሉ እስኪ። በክርስቶስ እግር ላይ በመውደቅ በፊቱ በመንበርከክ በፊቱ በመጮይ በሱ ስር በመሆን ነው መድኃኒት ያለው። መድኃኒታችሁ በአደባባይ አይደለም አሉ። መድኃኒታችሁ በክርስቶስ እግር ስር ነው ያለው። ማነው አሜን የምለው ዛሬስ? አሜን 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 አሜን። ሁሉም እንደተገለጠለት ስኖር ደስ ይለኛል። ሁሉም እንደ አንዱ ሌላውን አልኮረጀም። ሁሉም የገባ በሌላ ነው። ማርታ የገባት በማገልገል በማብላት በማጠጣት ደግሞ በመስማት፣ ማርያም ደግሞ የገባት እግሩ ስር ቁጭ ብላ ቃል መስማት፣ ያላትን ውድ ሽቶ አምጥታ ገዝታ አምጥታ እግሩ ላይ መስበር፣ አናቱ ላይ ማፍሰስ፣ እግሩን መሳምና በጸጉሩ ማበስ፣ ክብር ለሱ መስጠትን ነው። ኢየሱስ በቤታችሁ እንዴት ይመለካል? ኢየሱስ በእናንተ ቤት እንዴት ነው? እህቶቼና ወንድሞቼ እንዴት ነው ኢየሱስን የምታመልኩት? እንዴት ነው የምታገለግሉት? እንዴት ነው አወቃችሁት ኢየሱስን? እንዴት ነው የምታውቁት? እንዴት ነው የምታውቁት የእግዚአብሔር ልጅ? እግዚአብሔር ልጅ የምታውቁ አስራት በመስጠት ብቻ ነው? ቤተክርስቲያን ስታዛችሁ በማገልገል ብቻ ነው? ያ ትልቅ ነገር ነው። ያን ማድረግ በጣም
መልካም ነገር ነው ግን በግላችሁ ክርስቶስን እንዴት ነው አወቃችሁት እንዴት ነው መታወቁት ኢየሱስን ኢየሱስ እንዴት ነው የገባችሁ ኢየሱስ እንዴት ነው የገባችሁ እንዴት ነው መታወቁት ይሄንን ኢየሱስ በግላችሁ እንዴት ነው መታወቁት በብቻኝነታችሁ እንዴት ነው መታወቁት ነገር ሁሉ ገለል ስለባችሁ እንዴት ነው መታወቁት ኢየሱስን በሰዎች ስትታጀቡ እንደ ዝንኛ ስትቆጠሩ ኢየሱስን በዛ መካከል እንዴት ነው በዝና መካከል እንዴት ነው መታወቁት በማግኘት መካከል አፍታም ስትሆኑ እግዚአብሔር ሲባርካችሁ ሲያለመልማችሁ በአብታችሁ መካከል ኢየሱስን እንዴት ነው የምታውቁት አላፍነት ሲሰጣችሁ ከአፈር ሲያነሳችሁ ሲያስተምራችሁ አለቃ ሲያደርጋችሁ የሕዝብ መሪ ሲያደርጋችሁ በመሪያችሁ መካከል በዛ መካከል እንዴት ነው ኢየሱስን የምታውቁት እንዴት ነው የገባችሁ ኢየሱስ ሳስበው አንዳንዶቻችን ገና ነን ዝቅ ብለን እንኳን ማሸብሸብ አይሆንልንም ራሳችን ያወረን ይመስለናል አንዳንድ ጊዜ ዝቅ ብሎ ማሸብሸብ እንኳን ዝቅ ብሎ ማክበር እንኳን ይከብደናል አንዳንዶቻችን የገባቸው ግን እግሩን ስሞ አይረኩም ሽቱ አምጥቶ ራሱ ላይ አፍስሶ አትረካም ያረካ ካህዮት የጠለቀ ፍቅር በጣም የጠለቀ ፍቅር ከባድ ምስጥር ነው የገባት ና የአይማሮት አባቶች እኮ ናቸው የአይሁድ ህዝብ ነው ተሰብስቦ ይመጣል ያጽናኗት እንደ ልማዱ እዳ ልታለክስ ነው ብሎ ይከተሏታል እሷ ግን ልታለክስ አይደለም ልትቀበል ነው ለክሶ አብቅቷል አሜን በሉ ዛሬ አራ አሜን ሃሌሉያ የትንሣኤ ጌታ ይመጣ ነው አሜን እንደ ልማዷ የምታለክስ መስላቸው ዛሬ ግን የምታለክስበት ጊዜ አይደለም አላዛርን የምትቀበልበት ቀን ነው አሜን ነው ወይ አራ አሜን ሃሌሉያ የልባን ግን አወጣች እንዴት ደስ ላለው እነዚህ የልባቸውን የሚያወጡ ሰው አትቀየሙ የውስጣቸውን የሚያወጡ ሰዎች አትቀየሙ ባካችሁ ፍቅራቸውም ቢሆን አዘናቸውም ቢሆን እንድናገሯችሁ ፍቀዱላቸው አታስመስሉ ፍቀዱላቸው በብዙ አይሁዳን መካከል እግሩ ላይ ወድቃ አንተ በዚህ ብትሆን ኖሮ ወንድሜ ባል ሞተ ነበር ብላ እግሩ ላይ ወደቀች ራሷን እንደማዋረድ አልቆጠረችውም ያልገባቸው ሰዎች ናቸው ክርስቶስን አላወቁ ሰዎች ነው ባላወቁት መካከል በእግሩ ላይ ተደፋች ዝቅ ስትል እርግጠኛ ነኝ የከበረው ራሱ ዝቅ ብሎ ያነሳል ከፋሬ ይዘረጋላችኋል አራ አሜን ሃሌሉያ አሜን ሃሌሉያ እቶችና ወንድሞቼ የተለየ የክብር መገለጥ ዛሬ ይሁንላችሁ ኢየሱስ ያድናል ከማለት ያለፈ ክብር ዛሬ ይገለጥላችሁ እቺ ቤተ ክርስቲያን የምትጠማው ክርስቶስን የማወቅ ልክ ያና ይል እግዚአብሔር ዛሬ ይብራላችሁ አሜን በሉ አሜን ትላላችሁ ወገኖቼ ያለን መስጠት ለሷ ምንም አልነበረም ውድ የሆነው ገንዘቡን የሰጠ ሰው ክብሩን መስጠት አይከለክ አቀተው ክብሩን ሰጠችው ዝቅ ብላ ራሷን አወረደችለት ና ቁጥር 33 ኢየሱስም እርሷ ስታለክስ ከርሷም ጋራ የመጡ አይሁድ ሲያለክሱ አይቶ በመንፈሱ አዘነ በራሱም ታወከ ሰውኛ ነው ይሄ ወዴታ ኖራችሁት ዓለም እነርሱም ጌታ ሆይ መጥተህ ያሉት ለዛ ነው የመጣው ኢየሱስም እንባውን አፈሰሰ ይላል ሰውኛ ባህሪው ደሞ መጣ ዜጋ ኢየሱስ አይፈርድብም እኮ ኢየሱስ ስታለክስ አብሮ ያለክሳል እኔም አቆ እንደዛ ነው እናንተ እንዴት እንደምታቁ ተላቀ እና እንባ ስታፈስ እሱም አይና ድባቡን አይና እንደ ሰው ከነሱ ጋር ሲያለክስ ምን አሉ ሰዎቹ የሚያው ሰዎች በጣም የሚገርም ነገር ስለዚህ አይሁድ እንዴት ይወደው እንደነበረ እዩ ተባባሉ እንዴት ይወደውንም ሲያለክስ እንዴት ይወደው ነበር ብለዋል እኔ እንግዲህ ሌላ ነገር እስካልገባኝ ድረስ በቴዎሎጂም በስነ መለኮትም ሌላ ፍቺ የምትናገሩ ወገኖች ካላችሁ ሰማችኋለሁ እስከምገባኝ ድረስ ለኔ ግን ሰውኛ የሆነ ማንነቱ ነው እዚህ ጋር ታየው ሰውኛ ማንነቱ ታየው ና ወዴታ ኖራችሁት አለ
ኢየሱስ ጌታ ነው። ማን ነው አሜን ምንዛር? እምታመልኩት ኢየሱስ ስታለክስ አብሮ የሚያለክስ ነው። እ? ና አዘነላችሁ አይደለም ብለው? እ? አዘነላችሁ ረኛ እንደሌላችሁ አይቶ ተጨንቆ ተጥሎ አየና ምን አለ? አዘነላችሁ። የሚያዝን ኢየሱስ ስታዝን ያዝንላል። መርዳት አቅቶ አይደለም እኮ እንደምረዳ ያውቃል። ታሪክ እንደምለወጥ እኮ ያውቃል። ግን አዘንን ስሜትን መንፈስን ይካፈላል። ይሄ ክርስትና ነው በቤቱ ያኖርን። ጮዋቹ አሜን በሉ እስኪ አንድ ጊዜ። እስኪ አሜን ሃሌሉያ። ይሄ እኮ ነው። አንዳንድ ጊዜ ማንም የማይካፈልን እመምን ይካፈላል ጌታ ኢየሱስ። ማንም ጠልቆ ያለ የማይችለው ነገር የውስጥ ስሜትን መንፈስን መርምሮ አይቶ ይረዳል ጌታ ኢየሱስ። ለዚህ ነው አንዳንድ ጊዜ መናገሩ እንኳን አንዳንዴ እኮ ያቅታችኋል። ክብሩ ሲገለጥ ኃይሉ ሲመጣ ዝም ነው የምትሉት። ለምን? የክብሩ መምጣት ራሱ ዝም ያሰኛችኋል። ያ ክብር እያነበባችሁ እንደሆነ እያያችሁ እንደሆነ እንዳወቀላችሁ እንደሆነ ታውቃላችሁ። ወደ መጨረሻ ልሂድና ጌታ ኢየሱስ ክርስቶስ ቁጥር 39 ኢየሱስም ድንጋውን አንሱ አለ። ምን አንሱ? ድንጋውን አንሱ። ወደ መቃብሩ መጥቶ ነው። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስ ብታምኝስ የእግዚአብሔርን ክብር እንድታዩ አልነገርኩሽምን አላት። ድንጋውንም አነሱ። ኢየሱስ ዓይኖቹን ወደ ላይ አንስቶ አባቶ ሆይ አለ። ስለሰማኝ ምን አድርጋለሁ አለ? እስኪ አመሰግናለሁ በሉጩና እስኪ አባቶ ሆይ በሉጩና ጌታ ኢየሱስ ሆይ በሉ ባካችሁ። ስለሰማኝ አመሰግናለሁ በሉ እስኪ ጌታ አባቶ ሆይ በሉ። ጆቻችሁ ዘርጉን ዛሬ በሉን እስኪ ስለሰማኝ ስላየኝ አመሰግናለሁ በሉ እስኪ እስኪ አሜን በሉ አንድ ጊዜ እስኪ አሜን ሃሌሉያ። አንድ ነገር ንገራችሁ፣ እዚህ ያላችሁ ሁላችሁም እግዚአብሔር ከነ ነገራችሁ አይቷችኋል። ማየት አይደለም ደግሞ መፍቴን ይዞ የሚመጣ አምላክ ነው። አሜን አራ አሜን ሃሌሉያ። ክብር ለጌታ ኢየሱስ ይሁን ለዘላለም። ስለሰማኝ አመሰግናለሁ ብላለች እኮ። የምትለምነው ለመና አባቴ እንደሚያደርግልህ እኔ አውቃለሁ። የማርታ አውቀት አውቃለሁ እንደምትሰማኝ አውቃለሁ አለ። ዛሬ ድንቅ ነገር እንደሚሆን አውቃለሁ። አስገራሚ ነገር እንደምታደርግ አውቃለሁ። ሁልጊዜ እንደምትሰማኝ አወቅኩ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩ አለ። እኔም አውቃለሁ ግን ያላወቋል። እዚህ በዙሪያዬ ያሉ አይሁዶች አሉ ያንተን ማቁ። ስለነሱ ብለ ድንቅና ታምር ዛሬ ታደርጋለህ። አሜን ሃሌሉያ። ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ ይላል። አልዓዛር ሆይ ድንጋውን አነሱ። ከሞተ ስንት ቀኑ ነው? ከተቀበረ ስንት ቀኑ ነው? 4 ቀን ሆኗል። በእነሱ መባባል ይሸታል ነው አሉት። ኢየሱስ ክርስቶስ ግን አስከሬን ሆይ አላለም። በቀደመ ስሙ ነው የጠራው። ጮኻችሁ አሜን በሉ እስኪ። በሚያቆ ስሙ ነው የጠራው። በድሮ ስሙ ነው የጠራው። አልቀየረውም። ሰዎች ስሙን ቀይሮታል፣ ተፈጥሮ ቀይሮታል። ኢየሱስ ክርስቶስ ግን የሚያቆ አልዓዛር አሁንም አልዓዛር ነው። አልዓዛር ደግሞ በጌታ አመለካከት አንቀላፋ እንጂ አልሞትም። አሜን በሉስ ጋር አራ አሜን ሃሌሉያ። አልዓዛር ወይ ሳ የእግዚአብሔር ክብር ወደ ቤታችሁ ይመጣል። አምናለሁ እኔ ዛሬ። ይሁንላችሁ፣ በጌታ ስም ይሁንላችሁ። አሜን በሉ ይሁንላችሁ። በኢየሱስ ስም ይሁንላችሁ። መነሳት ይሁንላችሁ። የታድሶ ሕይወት፣ የክብር ሕይወት። የምትታወቁበት መልካም ነገራችሁ ከተማይቱን ይሙላ፣ አገሩን ይሙላ። አሜን ነው አሜን ትላላችሁ። ሃሌሉያ። ክርስቶስ በሚያቃችሁ እውቀት፣ ክርስቶስ በሚያያችሁ እይታ፣ በዛ የተሞላችሁ ነው። አሜን በሉ ዛሬ። አንድ
ሰው ነበር እና ሁሉ ጊዜ ገና ለአገልግሎት ወጣውበት አከባቢ ነው ስለኔ ሰምቷል መሰለኝ ተቀይሜ አይደለም አወራው ዛሬ ወዳጄ ነው ያ ሰው እና ሁሉ ጊዜ ስለኔ ሳወራ ያ ምልሻው ይላል ያ ምልሻው ነው ይላል ይለኛል ስሜን ምልሻ ብሎ አወጣልኝ የተደረገላቸው የሚያወሩት በሌላ ነው እሱ ግን እቺን ስም ወደዳት ምልሻው ይላል ዋላ አንድ ቀን ሰማው አከለ እንደዚህ ብሎ እንደሚጠራ ታውቃለህ ወይ አሉኝ ና ያን ሙሉ ወንጌል ቤተክርስቲያን ከተና ሁለት ሸግላ ቤቱ አልፈረሰም እኔ ገና ከውጪ እየመጣው ነው እሱ ከሆነ ሰዎች ጋር ቆሞ ያወራል ትልቅ ሰው ነው እኮ ያወራል እና ራስ የሰማ በጆሮ ምልሻው መጣ አለ ወደ ያ መለከት ምልሻው መጣ ምን ልላችሁ ፈልጌ ነው መስላችሁ እግዚአብሔር ያከበራቸውን አክብሩ አሜን በሉስ ማን ነው አሜን ምለዛርስ አክብሩ ግደላችሁ ምንም አይጎልባችሁ እግዚአብሔር ያከበራቸውን ብታከብሩ እናንተ ትከብራላችሁ መጽሐፍ ቅዱስ እኮ እንደዚህ ይላል ያከበሩኝ ምን አድርጋለሁ ነው አለ አከብራለሁ ነው አለ እናንተም ንንገራችሁ እግዚአብሔር በመካከላችሁ ያከበረ ይታችሁ ያከበራ ጥይታችሁ ያከበረ ወንድማችሁ ያከበረ አገልጋዮች አክብሯቸው አክብሯቸው መልሱ ምላሹ ለእናንተ ነው እናንተም ትከበራላችሁ እና አንድ ቀን እድል አገኘው አብሮ ለማገልገል ክብለ ሀገር መስለኛል አብረን ለማገልገል ተጠራን አንድ ኮንፈረንስ ላይ በአንድ ፖስተር ላይ ወጣን ምልሻ ከመለን ጋራ ማለት ነው እና አሁን እንግዲህ ከባድ ፈተና ነው እና ኮንፈረንሱን አልሰርስ በዛ ዘመን አይታወቅም የመሰረዝ የሚባል ነገር እዚህ ዘመን ነው እንጂ በዛ ዘመን አይታሰም በምን ማለት እና አንድ ጊዜ ቤተክርስቲያን ፕሮግራም ካያዛዘች በቃ የለት ሁለት ነው የሚጠብቁ የደረስክ የተዘጋጀ ነው የሚባለው 10 ጊዜ ማሳሰባ የሚሰጣው ነው በዛን ጊዜ ማሳሰባ የለም ሁሉ መጀንዳውን ይዛል ካላንደሩን ይዛል ይጾማል ይጸልያል ፈራ እግዚአብሔር አለ በዚህም በዛም እኩል መረዳት አለ ስለዚህ በዛን ጊዜ ለማገልገል ነው ዝም ብሎ የሚወጣውና ተገናኘን በተጠራንም በቦታ ላይ እግዚአብሔር ባክ ስሜን ቀይሯል እኮ ለምን እንደሆነ አላቅም እሱ እንደዛ ብሎ ሲናገር ደሞ ይስማኛል ምንሻ እኮ ለሀገር ትልቁ ለታ ያዋለ ነው ሱማሌን የመለሰ አገርን ከመወረረ ያዳነ ጀግና ህዝብ ነው ምንም በዛ ሰው ምናቀም አይደለም ለነገሩ ግን ሞቲቭ ወይ ምናገርበት ሞቲቭ በጣም ከባድ ስለሆነ ከቃሉ ጀርባ ያለው ሞቲቭ ያመኝ ነበር እና በቃ አንደር ማይንድ ማድረግ ማሳነስ ጸጋ መጥቶበት ነው እንጂ ክርስቶስ እንት ስለተጠቀምበት ነው እንጂ እሱኮ ተራ በቃ የሆነ ተራ ነገር ነው ምልሻ ነው ማለት ማልተማ የምን እንዲህ ወደ ታች የሚያደርጋት መንፈስ ነው ጠላውት እውነት ነው ደግሞ መቀበልም ያለብኝ ነገር አለ እኔ ጌታን ለማገልገል የከፈልኩት ክፍያ የለም ያደረኩት ጉድ ያልኩት ነገር የለም ያሳየሁት ምስክር ወረቀት የለ ያሳየሁት ልብቅንነት ይሄ ነው ይሄን ምረጠኛል አልኩም አድርጎልኝ ነው እንጂ አላደረኩለትም ለሱ ክብር ይሁንለት ለዘላለም እስኪ ክብር አምጡ ለጌታ ለጨርስ ለማንኛውም ፕሮግራሙ ተጀመረ በቀራሴን አዘጋጀው በፍጹም በዛ በሚለኝ ነገር ውስጥ ይሄን ሰው ሳላይ በፈራ እግዚአብሔር ሲያገለግል እንዳደምጡ እግዚአብሔር ፊት ጸለቁ ሊናዬ በፍጹም ቀደስኩ ፊቱ ቁጭ ብዬ መማር ጀመርኩ ታላቅ አገልጋይ ነው ትልቅ አገልጋይ ነው አስተማሪ ነው እግዚአብሔር ቃሉን አብርቶለታል እያለቀስኩ ነበር መስማይ ነበር እያለቀስኩ የእውነት ለነፍሴ ለቀሪ ዘመኔ እኔ ገና አዲስ አገልጋይ ነኝ ያ ሰው በጣም የቆየ ነው ብዙ ልምድ አለው ከሱ ብዙ ነገር መማር አለብኝ ብዬ ማን እና በእንደዛ አይነት መንፈስ እንዳሳልፍ እግዚአብሔር ረዳኝ እሳቸውም በዛን ጊዜ እኔም በማገለግልበት ሰዓት የእግዚአብሔርን ነገር አዩ የእግዚአብሔርን ነገር አዩና
እግዚአብሔርን አከበሩ ብዙ ሰዎች ሲፈወሱ አጋንንት ወስወጡ ብቻ የጌታ ክብር ሲያልፍ አዩና ለኔ ያላችሁ አመለካከታችሁን ለውጦ በማሌዳ ላይ መጡ ወደኔ እኔ ተኛውበት ክፍል መጥቶ እንትን አድርጉና ፈልጋሉ አሉ አቤት ምንድነው እኔ አንተን በድያለሁ እግዚአብሔርን በድያለሁ ምን እንደሆነ አላቀ አላውቅ አታውቀኝ ከመሬት ተነስቼ ያንተን ስም በማውን ነገር ዝም ብዬ አነሳ ነበር ካለ መቀበል የተነሳው አድስ ማውጥቼልኝ ነበር ምናምን አሉ ዛሬ ግን እግዚአብሔር ይቅር ይበለኝ አንተን በደልኩ ወንድሜ መንፈስ ቅዱስንም በደልኩ ብሎ ሲወድቁ እኔ ቀድሜ ወደኩ እግራቸው ላይ ከልቤ ነው ክላቱ ያ ትልቅ ሰው በኔ እግር ላይ መውደቅ የለበትም እና ነገራችንን ፈተን ዛሬ ጥሩ ጥሩ ቀልዶች ያወራን ጌታንም ያገለግልን አብረን ኖራለን ለእግዚአብሔር ክብር ይሁን ለዘላለም ጌታ ይመስገን እንዳትረሱ በቀደመ ስማችሁ የምጠራ አምላክ አለ አሜን በሉስ እስኪ አሜን በሉ ባካችሁ አሜን ትላላችሁ ወገኖቼ ሙት ነገራችሁ ሳይ አሁን ያላችሁበትን ነገር ሳይ አሁን ያላችሁበትን ሁኔታ ሳይ ትላንትና የነበርክበትን ነገ ደግሞ የምትኖሩን አውቆ የሚያወራ አምላክ አለ አሜን ትላላችሁ አና አሜን ሃሌሉያ አላዛር ወይ ና ወደ ውጪ ውጣ አለ ከዛ በኋላስ አላዛር ወጣ ይላል አላዛር ወጣ የሞተውም እጆቹና እግሮቹ በመገነዝ እንደተገነዙ ወጣ ፊቱም በጨርቅ እንደተጠመጠመ ነበር ኢየሱስም ፍቱትና ይሂድ ከዛስ ተውት አላቸው የእግዚአብሔር ክብር ተገለጠ ጨዋቹ አሜን በሉ ዛሬስ ለክሶ ወደ ልልታ ተቀየረ ተባባሉስ ካጠገባችሁ ካላችሁ አጠገባችሁ ለክሶ ወደ ልልታ ተቀየረ ለክሶ ወደ ደስታ ተቀየረ ለክሶ ወደ ምስጋና ተቀየረ በኢየሱስም በቤታችሁም እንደዚሁ ይቀየር በኑሯችሁ ይቀየር በሕይወታችሁ ይቀየር አሜን በሉ ይለወጥ ይለወጥ በጌታ በኢየሱስም ታሪካችሁ ይለወጥ ዘመናችሁ ይለወጥ በጌታ በኢየሱስም ሞት የሆነ ዛሬ ከቤታችሁ በሕይወት ይነሳ አሜን ትላላችሁ ወገኖች ሆይ የመነሳት ጊዜ ይምጣላችሁ የክብር ዘመን ይምጣላችሁ በጌታ በየጸሎታችሁ ይሰማ ዛሬ ምልጃችሁ ይሰማ ህልማችሁ ይታይ በኢየሱስ ክርስቶስ ስም አሜን በሉስካን ጊዜ በጣም የገረመኝ ነገር ጌታ ሶስት ነገር አለ ፍቱት ከዛስ ይሂድ ከዛስ ተውት አለ በቃ ተውት በቃ ይንቀሳቀስ ይራመድ አራሜን ሃሌሉያ ነጻነት ይኑር አሜን በሉስ በነጻነት ይውጣ በነጻነት ይግባ ገመዱ ተበጥሷል እስራቱ ተበጥሷል ለክሶ ተለውጧል ሞቱ ተሽሯል አራሜን ሃሌሉያ ሞታችሁ ተሽሯል አሜን በሉጮናስ በኢየሱስም ተሽሯል ፍቱት ይሂድ አራሜን ሃሌሉያ አሜን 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 ፍቱት ይሂድ ታውት በጌታ በኢየሱስ ክርስቶስ ምን ማለት አትከታተሉት አትከታተሉት ይሂድ የመሄድ ዘመን ሆነላችሁ የመመላለስ ዘመን ሆነላችሁ የመቆም ዘመን ሆነላችሁ ጠላት ያየ ተወጣለ ተገባለ ማን ነው አሜን ለዛሬስ ገዳይ ያየ ተወጣለ ተገባለ ክብር አለ በቤታችሁ ክብር አለ በዚህ ቤት ክብር አለ በዚህ ቤተ ክርስቲያን ክብር ገና ታላችሁ እነቴን ነው ክብር ገና ታላችሁ የእግዚአብሔር ክብር ገና ትመጣለች ያምላከ ክብር በዚህ ቤት ስመላለስ ታላችሁ ኃይል ሲያልፍ ታላችሁ መልካም ነገር ሲሆን ታላችሁ በጎ ነገር ሲሆን ታላችሁ መፈታት ይሆናል አሜን በሉስ ፍቱት ይሂድ ታውት የምትለምነውን እግዚአብሔር እንደምሰማ አውቃለሁ ምንም አይነት ፈተና ቢገጥማችሁ ይሄ ውቀት አይወሰድባችሁ ማን ነው አሚነም ለዛሬስ እባካችሁ የሰማይ ውቀት አይወሰድባችሁ የምትወዱ ስሞትባችሁ የምትወዱ ስለያችሁ የምትወዱት ነገር ካጠገባችሁ ስለይ ይውቀት አይጥፋባችሁ ማን ነው አሚነም ለዛሬ እግዚአብሔር እንደምሰማ አቃለሁ እግዚአብሔር ይሰማቸዋል እግዚአብሔር ሰምቷቸዋል እግዚአብሔር ለመናችሁ ሰምቷል አሜን ትላላችሁ ወይ ዛሬ
ሁለት ታሪኮችን አቃለው አላነብም ግዜ የለም አንደኛ ነገስትና ሁለተኛ ነገስት ላይ ኤልያስና ኤልሳ ነው ሁለቱም በጣም አስገራሚ እግዚአብሔር የተጠቀመባቸው ነቢያቶች ናቸው የእግዚአብሔር የክብር እጁ ያለፈባቸው ሰዎች ናቸው እና እነዚህ ሰዎች ሰማይ በተዘጋ ግዜ ኤልያስን ተቀብላ የምትመግበው የነበረች ሴት ነች ና ያለሽን ነገር አምጫላት አመጣች አበላች አጠጣችሁ ዘይቱም አይጎልም ዱቄቱም አይጎልም ብሎ ተናገራት ልክ እንደዛ ሆነላት ስለተቀበለችው እግዚአብሔር አምላክ የመከራውን ዘመን በእረፍት አሻገራት አሜን በሉስ ማን ነው አሜን ምለዛረስ አንዳንድ ጊዜ ቅዱሳንን መቀበል እንደ ሸክም የሚሰማችሁ ካላችሁ አንድ ትልቅ ምስጢር ተሰውሮባችኋል እና ተሻግረች ዱቄቱ መላለቀም ዘይቱ መላለቀም የሚገርመኝ ነገር ግን ልጇ ሞተ ሰይጣን እኮ ክፉ ነው እግዚአብሔር ይገጽቶላ ዘላለም አንዳንድ ጊዜ ፈተናዎች የሚመጣው በልካችሁ ነው የሚመጣው በልካ በመረዳት ልካችሁ ነው የሚመጣው አንዳንዱ ቦታ ተራ የሆነ ፈተና እናንተ ጋር ላይመጣ ይችላል ከባዱ ፈተና ነው መጣው መረዳታችሁ ውቀታችሁ ዛስ ስለሆነ እና ልጇ ሞተ እና አንተ ሰው ምን አድርጋለው አለች ምን አድርጋለው ልጄን እገደልኩ አይነ ነገር ብላ በሰላም ምኑርበት ነበርው ሰይጣን ገብቶ ልጁን ገሎ ማአበለስ ነሳ ኤልሳ በጣም ደስለኛል ወደኔ ያምጪ አላት ገባ እጁን በእጁ ላይ አድርጎ በላው ላይ ተኝቶ አንድ ነገር ጌታዬ እቺ የምትቀልበኝ ሴት ልጇን በመገደሏ ምን ማድረግ ነው ብሎ ተናገረ ከእግዚአብሔር ጋር የልቡን ከአምላኩ ጋር አወራ የሚገርም ነገር ነው ከደቂቃ በኋላ ግን እግዚአብሔር ኤልያስን ሰማ ይላል አሜን በሉስ ማን ሰማው እ ኤልያስን ሰማ ልጇን አስነሳና እንኪ ልጅሽ አላት በኤልሳ ታሪክም ልክ እንደዚህ ሱናማይት የምትባል ሴት ሰገነትን አዘጋጅታለት የሚበላ የምጠጣ ነገር ላይ ጠረጴዛ አዘጋጅታ ሲያልፍና ሲወጣ እዛ ያረፈ ይረፍ ብላ ባሏን አሳምና ሁለታው በጣም በዛበት መስለኛል ጊያዝን ጠራና ለዚህ ሴት ምን እናድርግላታል ጊያዝ ደሞ ለኢንፎርሜሽን ችግር የለም ያውቃል ሁሉ ነገር እና ምን እናድርጋብለ አይ ልጅ እኮ ይላትም ማለት እና ከዛ ጥሪያት መጣች የዛሬ አመት ወንድ ልጅ በዚህ ሰዓት ምን ተወን ትወልጃለሽ አላት አሜን በሉስ እስኪ አሜን በሉ አንድ ጊዜ አሜን በሉ እንደገና እንዳትዋሽ የልብ እመማ ስለነበረ እንዳትዋሽኛለች እንደማዋሽ እኮ ታውቃለች እነተኛ የእግዚአብሔር አገልጋይ እንደሆነ ታውቃለች የገብቷት ነው የተቀበለችው ግን ምን አይነት ጥልቅ ስሜት እንዳላት በዚህ አከባቢ ታላችሁ ትወልጃለሽ አላት ወለደች በአመቱ ከልጇ ጋር የኖረች አንድ ቀን ልጁ ሞት የተባለ አላዝ ማን ነው ኤልሳ ሄደ እጁን ጭኖ አስነሳው ይሄው ልጅሽ አላት እግዚአብሔር ኤልሳን ሰማ አሜን በሉስ ጮና እስኪ እግዚአብሔር ዛሬ ይሰማኛል በሉስ ካንግ እግዚአብሔር ጸሎቴ ሰምቶኛል በሉ ጮዋች ድጋሙና ጸሎቴ ሰምቷል በሉስ ካንግ ሁለት ነገር ልናገራችሁ አንደኛ እግዚአብሔርን በማገልገላችሁ የምጎልባችሁ ነገር የለም ጎልዋል የምትሉት ነገር እንኳን እንደገና የማታቁት አዲስ ክብር እንድገለጥ ቤታችሁ የክብሩ መለማመጃ ይሆናል አሜን በሉስ ግን የኃይል መለማመጃ ይሆናል እንጂ ነውር ወደ ቤታችሁ አይመጣም አሜን በሉስ ካን በሁለቱም ቤት ሆነ ይሄ ነው በነአላዛር ቤትም ሆነ ነው ኢየሱስ የገባበት ቤት አስከሬን አይወጣም ማን ነው አሜን ለዛርስ የሞቶ ተነሳ እንደገና በህይወት እንድኖር ተደረገ አንደኛ ቅዱሳንን ተቀበሉ ቅዱሳንን በመቀበል ውስጥ በረከት እንጂ እርግማን ማጉደል የለም ይሄ መጽሐፍ ቅዱሳዊ ነው ለጥንቃቄ ብለን አንዱ የጣልነው ትልቁ ነገር
የእንግዶች መቀበል አቁመናል ለምን አንዳንድ ነገሮች ስለተፈጠረ ሊሆን ይችላል ግን የሆነ ትልቅ ጸጋዛ ጋ ድሮፕ እንዳደረን ሰማኛል ሌላው የሚነግራችሁ ነገር ቢኖር ክርስቶስ በቤታችሁ ይረፍ አሜን በሉስ ለታይታ ብላችሁ አታምልኩ ክርስትና ኑሩት ሰው አያያችሁ አላያያችሁ ኑሩለት በግላችሁም ቢሆን በእብረትም ቢሆን ኑሩለት ከልባችሁ ወደዱት የመውደዳችሁ ልክ ደግሞ የምትገልጡበት ነገር ይኑር ፍቅር በስራ ነው የምታየው ፍቅር በአንደበት ብቻ አይደለም እግዚአብሔርን ከወደድክ ያለን ለቤቱ ስጥ እግዚአብሔርን ከወደድክ ገንዘብ ለእግዚአብሔር መንግስት ስጥ ገንዘብ ለደዎች ስጥ ገንዘብ ለተቸገሩ ስጥ ያ ክርስቶስን የመውደድ ትልቁ መለካምና ምልክት ሊሆን ይችላል ሞት ወደ ቤታችሁ አይመጣም ማን ነው አሜን ለዛርስ ክርስቶስ በቤታችሁ ይመለክ በቤታችሁ ይረፍ ከዛስ የምትለምኑት ለመና እግዚአብሔር ይሰማዋል እቺ ቤተ ክርስቲያን በእውነት ነግራችኋለሁ መለመንን መርጣችኋል መንበርከክን መርጣችኋል ማርያም እግሩን እንደፈለገች እግሩን ፈልጋችኋል በፊቱ መውደቅ መጨረሻችሁ የክብር መነሳት ይሆንላችኋል አዘንና ትካዜ ወደ ቤታችሁ አይገባም እግዚአብሔር ጸሎታችሁን ይሰማል ሰማይ በላችሁ ላይ ይከፈታል የምትለምኑትን ሁሉ እግዚአብሔር ሰምቷል ለእግዚአብሔር ክብር አምጡ አንድ ጊዜ yes ክብራምጡ ለጌታ እልልታ ጨብጨባ ለሥራው ጌታ ለእግዚአብሔር ይሁን እግዚአብሔር ይሰማል ሰምቶ ይመልሳል ታምራትንም ያደርጋል